የአምስተኛ ክፍል ሂሳብ ምዕራፍ 5 የጂኦሜትሪ ምስሎች ዲቴል ይላል። በዚህ ምዕራፍ ስለ ነጥብ እንዲሁም ስለ ቀጥታ መስመር ቀጥታ መስመርና ስለ አንግሎች እና ልኬቶቻቸው በአጠቃላይ ግንዛቤ የምናገኝበት ምዕራፍ ነው። ስለዚህ በመጀመሪያ ነጥብ የሚለውን ነገር እናያለን። ነጥብ ምንድነው ስንል የጂኦሜትሪ መሰረት ሲሆን በፊደል ይወከላል። ለምሳሌ ነጥብ ቀብዬ በፊደሎች ሊወክል ይችላል ማለት ነው። ነጥብ ማለት ይህ ነው። ጂኦሜትሪ ምስል መሰረት ነው። በመቀጠል ውስን ቀጥታ መስመር፣ ውስን ቀጥታ መስመር ስሙ እንደሚያመላክተን ውስን ቀጥታ መስመር ማለት መነሻ እና መድረሻ ያለው በሁለት ነጥቦች መካከል የሚገኝ የነጥቦች ትክክል ነው። ማለትም እዚህ አንድ ነጥብ አለ፣ እዚህ ሌላ ነጥብ አለ። ይህ ነጥብ በጣም ብዙ ነጥቦች ሲጠቀጠቁ መስመር ይሰጣል ማለት ነው። ሀ መነሻ ነው፣ ለመድረሻ ነጥብ ነው። ይህንን ስወክለው ሀ ለ ብዬ ከላይ ውስን ቀጥታ መስመር ራሱን ምልክት አድርጋለሁ። ውስን ቀጥታ መስመር ሀ ለ ይባላል ማለት ነው። በመቀጠል የተለያዩ የመስመር አይነቶች እናያለን። ትይዩ መስመሮች ማለት መቼም ቢሆን ሊቋረጡ የማይችሉ እና በመካከላቸው ያለው ርቀት እኩል የሆኑ የመስመር አይነቶች ናቸው። በመካከላቸው ያለው ርቀት ምንጊዜ እኩል የሆነ እና ሊቋረጡ የማይችሉ የመስመር አይነቶች ናቸው። ለምሳሌ ይህ መስመር ሀለ ነው እና ይህኛው መስመር ከታች ያለው ወሸ ነው። ሀለ ከወሸ ጋር ፓራላል ነው። ከወሸ ጋር ፓራላል ነው። ይህ ማለት ነው በቀጥታ መስመር ሀለ እንደምታዩት እና ወሸ መቼም ቢሆን አይገናኙ፣ ብናሳዝናቸው እንኳን ተገናኝተው ሊቋረጡ አይችሉም። በመካከላቸው ያለው ርቀት ምንጊዜ ቢሆን እኩል ነው ማለት ነው። በዚህ ጋፓቸው እና መቼም ቢሆን ሊቋረጡ አይችሉም እና በመካከላቸው ያለው ርቀት እኩል የሆነ የመስመር አይነቶች ትይዩ መስመሮች ይባላሉ። እዛ በመቀጠል ቀጤ ነክ መስመሮች ነው የምናየው። ቀጤ ነክ መስመሮች ማለት አንዱ ለሌላው በመካከላቸው 90 ዲግሪ ወይም ማዕዘናዊ አሉ የሚሰሩ ማለት ነው። ቀጤ ነክ መስመሮች ማለት ምሳሌ እዚህ ጋር ስመጣ ይህ መስመር ሀለ ነው፣ እንዲሁም ይህንን ወሸ ነው። እዚህ ጋር ሀለ ቀጤ ቋሚ ነው ለወሸ ወይም ደግሞ ወሸ ለሀለ ቀጤ ቋሚ ነው ማለት ነው። ለምን አንዱ ለሌላው ቀጤ ቋሚ ወይም 90 ዲግሪ በመካከላቸው ስለሚሰሩ ማለት ነው።
ከዚህ በመቀጠል አንግሎችና ሪኬቶቻቸውን ነው የምናየው። አንግሎችና ሪኬቶቻቸውን ነው የምናየው። ሁለት ውስን መስመሮች፣ ሁለት ውስን ቀጥታ መስመሮች ወይም ሁለት መስመሮች የጋራ መነሻ ሲኖራቸው በመካከላቸው የሚፈጠረው ነገር አንግል ይባላል። ይሄ አንዱ ስን መስመር ነው፣ ይሄ ሌላው ስን መስመር ነው። ሁለቱም አንድ የጋራ መነሻ ነጥብ አላቸው። ሀ ለ ብ ጨረቃ ሀ ለ እና ሀ መ ይህንን መርለው ጨረቃ ሀ መ አንድ የጋራ መነሻ ነጥብ ሀ አላቸው። በመካከላቸው የሚፈጠረው ነገር ይህ አንግል ይባላል። ስሰይመው አንግል ሀ ወይም ደግሞ አንግል ሀ ከላይ ማለት ይችላለሁ። አንግል ሀ ወይም አንግል ለሀመ አንግል ለሀመ አሊያም ደግሞ አንግል መሀለ አንግል መሀለ ብዬ የተፈጠረውን አንግል መሰየም ይችላለሁ ማለት ነው። አንግልን ለመለካት የምንጠቀምበት መሳሪያ አንግልን ለመለካት እንግዲህ ለመለካት የምንጠቀምበት መሳሪያ ፕሮትራክተር ይባላል። ከዚህ በመቀጠል የአንግል አይነቶች እና ሊኬቶቻቸውን እናያለን። የአንግል አይነቶች እና ልኬቶቻቸው የአንግል አይነቶች እና ልኬቶቻቸው አንደኛ ሹል አንግል። ሹል አንግል ሹል አንግል የምንለው ልኬቱ ከዘጠና ዲግሪ የሚያንስ ወይም ደግሞ ልኬቱ ከዜሮ ዲግሪ የበለጠ ከዘጠና ዲግሪ ያነሰ ማለት ይህ አንግል ሹል አንግል ይባላል። ልኬቱ ከዜሮ ዲግሪ የበለጠ ወይም ከዘጠና ዲግሪ ያነሰ ማለት ነው። ምሳሌ ሳይዝ ጋር ለምሳሌ ይሄ አንግል ሹል አንግል ለምን ዘጠና ዲግሪ ማለት እዚህ ጋር ካየነው ይህኛው ስለሆነ ይህ ሹል አንግል ነው። ሁለተኛ ማዕዘናዊ አንግል ልኬቱ ዘጠና ዲግሪ የሆነ አንግል ማለት ነው። ያ ማለት ልክ በዚህ መልክ ዘጠና ዲግሪ የሆነ አንግል ማዕዘናዊ አንግል ይባላል። ሶስተኛ ዝርጥ አንግል ማለት ደግሞ ልኬቱ ከዘጠና ዲግሪ የበለጠ ነገር ግን ከ180 ዲግሪ ያነሰ ማለት ነው። ያም ማለት ልክ በዚህ መልክ ዘርጠጥ ያለ ማለት ነው። ዘርጠጥ ያለ አንግል ነው። ከዘጠና ዲግሪ ይበልጣል፣ ይሄን ሰፋ ስናደርገው ማለት ነው። ነገር ግን ከዝቅ አንግል ወይም ከ180 ይበልጣል ማለት ነው። አራተኛ ዝቅ አንግል የምንለው ልኬቱ 180 ዲግሪ የሆነ ማለት ነው። ያ ማለት ይህ አንግል ማለት ነው። ይህንን ቀጥታ ብሎ ወደዚህ ሳመጣው 180 ዲግሪ ይሰጥና ይህ አንግል ማለት ነው። ዝቅ አንግል። ከዛ በመቀጠል የመጨረሻው ጥምዝ አንግል ነው። ጥምዝ አንግል አምስተኛ ጥምዝ አንግል ልኬቱ ከ180 ዲግሪ የበለጠ ከ360 ዲግሪ ያነሰ ማለት ነው። ይህም ማለት ለምሳሌ ይህ አንግል ቢሆን በውጭ በኩል ያለው አንግል ማለት ነው። ይህ አንግል ጥምዝ አንግል ነው። በእንግሊዝኛ ሹል አንግል፣ አኪዩት አንግል፣ ራይት አንግል፣ ማዕዘናዊ አንግል፣ ዝርጥ አንግል፣ ኦብቲዩስ አንግል፣
ዝምባብዌ ስትሬት አንዱ ለመዛንገ ለሪፍሌክስ አንግት ይባላሉ ማለት ነው። እሺ፣ በመቀጠል ጎንዶ ሶስቶችን ጎንዶቻቸው ላይ በመመስረት እና አንግሎቻቸው ላይ በመመስረት ጎንዶ ሶስቶችን መመደብ እናያለን። ጎነ ሶስቶችን ጎኖቻቸውና አንግሎቻቸው ላይ በመመስረት መመደብ ነው የምናየው። እሺ፣ ጎነ ሶስቶችን ጎኖቻቸው ላይ በመመስረት ጎኖቻቸው ላይ በመመስረት ጎነ ሶስቶችን በሶስት ከፍለን ማየት እንችላለን ማለት ነው። አንደኛ እኩል ጎን ጎነ ሶስት፣ እኩል ጎን ጎነ ሶስት ማለት ሶስቱም ጎኖቹ እኩል የሆኑ ጎነ ሶስት ማለት ነው። ይህ ለምሳሌ አምስት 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 ሳንቲሜትር ሊሆን ይችላል። ይሄ እኩል ጎን ጎነ ሶስት ይባላል። ሁለት እኩል ጎን ጎነ ሶስት፣ ሁለት እኩል ጎን ጎነ ሶስት ማለት ሁለቱ ጎኖቹ ብቻ እኩል የሆኑ ጎነ ሶስት ማለት ነው። ይህና ይህ ናቸው። ይህኛው ግን የተለየ ነው። ሁለቱ ጎኖቹ ብቻ እኩል የሆኑ ጎነ ሶስት እኩል ሁለት እኩል ጎን ጎነ ሶስት ይባላል። ሶስተኛ ሶስቱም ጎኖቹ የተለያዩ ጎነ ሶስት፣ ሶስቱም ጎኖቹ የተለያዩ ጎነ ሶስት ማለት ደግሞ ይህም ሶስቱም ጎኖቹ እኩል አይደሉ፣ መጠናቸው ወይም ልኬታቸው የተለያዩ ጎነ ሶስቶች፣ ሶስቱም ጎኖቹ የተለያየ ጎነ ሶስት በማለት በሶስት እንከፍላቸዋለን፣ ጎኖቻቸው ላይ በመመስረት ማለት ነው። ከዛ በመቀጠል አንግሎቻቸው ላይ በመመስረት ጎነ ሶስቶችን በአራት ልንከፍታቸው እንችላለን። አንደኛ እኩል አንግል ጎን ጎነ ሶስት፣ እኩል አንግል ጎን ጎነ ሶስት። እኩል አንግል ጎን ጎነ ሶስት ማለት ሶስቱም አንግሎቹ ውስጣዊ አንግሎቹ እኩል የሆኑ ማለት ነው። ይህን ሶስቱም አንግሎቹ እኩል የሆኑ ጎነ ሶስት እኩል አንግል ጎን ጎነ ሶስት ይባላል። ሁለተኛ ማዕዘናዊ አንግል ጎነ ሶስት፣ ማዕዘናዊ አንግል ጎነ ሶስት ስንል ደግሞ አንዱ አንግሉ ብቻ ማዕዘናዊ ነው ወይም ዘጠና ዲግሪ ይሰራል። ሌሎቹ ሁለቱ አንግሎች ይህና ይህ ማለት ነው ሹል አንግል የሆኑ ማለት ነው። የዚህ አይነት ጎነ ሶስት ማዕዘናዊ አንግል ጎነ ሶስት ይባላል። ሶስተኛ ዝንጥ አንግል ጎነ ሶስት ነው። ዝንጥ አንግል ጎነ ሶስት፣ ዝንጥ አንግል ጎነ ሶስት ማለት ደግሞ አንድኛው አንግል ዝንጥ የሆነ ማለት ነው። ልክ እንደዚህ ዝንጥ ነው። ሁለቱ ደግሞ ሹል ናቸው ማለት ነው። ሁለቱ አንግሎች ሹል ናቸው። የዚህ አይነት ጎነ ሶስት ዝንጥ አንግል ጎነ ሶስት ይባላል። ከዛም በመቀጠል የምናየው ምጥጥን መስመሮች ይሆናል። ምጥጥን መስመሮች
ንጽሕት መስመሮች ማለት አንድ ነገር ለሁለት እኩል መክፈል የሚችሉ መስመሮች አንድ ነገር ለሁለት እኩል መክፈል የሚችሉ መስመሮች ማለት ነው። ለምሳሌ ይህንን ጎን አራት ብናል ወይም አንድን አራት ማዕዘን ቅርጽ ያለው ባንዲራ ብንመለከት እንደሚከተለው እኩል ለሁለት መክፈል ይችላል። አንደኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ አንድ ምጥጥን መስመር። ሁለተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ ሁለት ምጥጥን መስመር። ሶስተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ፣ ሶስተኛ ምጥጥን መስመር። አራተኛ በዚህ መልክ እኩል ለሁለት ሊከፍለው ይችላለሁ ማለት ነው። በአጠቃላይ ስንት ምጥጥን መስመር ይኖረኛል? አራት ምጥጥን መስመር። አራት ምጥጥን መስመር አለኝ ማለት ነው። ወይም ይህን ጎን አራት ምስል ለአራት መስመሮች ማገኘት ይችላለሁ፣ ይህንን ለሁለት መክፈል የሚችሉ ማለት ነው። ከዚህ በመቀጠል የሬክታንግል ዙሪያና ስፋት ለማገኘት የምንጠቀምበትን ቀመር እናያለን። የሬክታንግልና የካሬ ስፋትና ዙሪያ ማለት ነው። የሬክታንግልና የካሬ ስፋትና ዙሪያ። ሬክታንግል ካሬ። ሬክታንግል ማለት ሁለቱ ተቃራኒ ጎኖቹ እኩልና ትይዩ የሆኑ ጎን አራት ምስል ነው። ይህና ይህ ይህና ይህ ናቸው፣ እንዲሁም ትይዩ ናቸው። ይህና ይህ ትይዩና እኩል ናቸው። ካሬ ማለት ደግሞ አራቱም ጎኖቹ እኩል የሆነ ጎነ አራት ምስል ነው። ሁለቱም ሬክታንግልና ካሬ የሚያመሳስላቸው ነገር ቢኖር የካሬም የሬክታንግልም አራቱም አንግሎች 90 ዲግሪ ወይም ቀጥ የቋሚ ናቸው ማለት ነው። ስለዚህ ሬክታንግል ይሄ ነው፣ ካሬ ይሄ ነው። ስፋት ለማግኘት የምንጠቀምበት ቀመር ይሄ ወርድ ነው፣ ይሄኛው ርዝመት ነው። ስፋት እኩል ነው ርዝመት ሲባዛ በወርድ ይሆናል ማለት ነው። የማን የሬክታንግልን ስፋት ለማግኘት የካሬን ስፋት ለማግኘት የምንጠቀምበት ቀመር ይሄም ርዝመት ነው፣ ይሄም ርዝመት ነው። ስፋት እኩል ነው፣ እኩል ስለሆነ ርዝመት ሲባዛ በርዝመት ስፋት እኩል ነው ርዝመት ኃይለ ቁጥር ሁለት ወይም ርዝመት ስኩዌር ይሆናል ማለት ነው። ዙሪያ ዙሪያቸውን ለማግኘት አጠቃላይ መደመር ነው። ስለዚህ ወርድ ሲደመር ርዝመት ሲደመር ይሄ ወርድ ነው ሲደመር ርዝመት ማለት ነው። ወርድ ሲደመር ዙሪያ እኩል ነው፣ ወርድ ሲደመር ርዝመት ሲደመር ወርድ ሲደመር ርዝመት ሁለት ወርድ ሲደመር ሁለት ርዝመት። ይሄ ማለት የሬክታንግል ዙሪያ ለማግኘት የምንጠቀምበት ቀመር ሁለት ጊዜ ርዝመት ሲደመር ወርድ ሲደመር ርዝመት ወይም ርዝመት ሲደመር ወርድ ነው ማለት ነው። የካሬን ስፋት ለማግኘት ዙሪያ ለማግኘት ዙሪያ እኩል ነው ርዝመት ሲደመር ርዝመት ሲደመር ርዝመት ሲደመር ርዝመት አራቱንም ርዝመቶቹ መደመር ነው። ስለዚህ ዙሪያ እኩል ነው አራት ጊዜ ርዝመት አራት ጊዜ ርዝመቱን ማባዛት ማለት ነው። እነዚህን ቀመሮች በመጠቀም የተለያዩ ጥያቄዎችን መስራት እንችላለን ማለት ነው።